ጤና ይስጥልኝ እንዴት ነሽ ወይዘሮ ይፔካለች የለችም ዛሬ ክፍለ ጊዜ ያላት ጧት ነው ያጣችሁ እሺ የተማሪ መዝገብ ማየት ይችላል ይቅርታ ለምን ማየት ፈልክ ያንዱ ተማሪ የሆነ ጉዳይ አለ የሱን መዝገብ ለማየት ነው አይ እሱን እንኳን ሊፈቅድልህ አልችልም የተከለከለ ነው እሺ መልካም ቀን ባቱ አኩርፋል ምን ተፈጠረ አረ ሰላም እና ታዲያ የለመርክ ነው መኝታ ክፍል ሰጠው እንዴ አዎ ሊሰጡኝ እየሞከሩ ነው እና ታዲያ እስኪ ምን እያረክ ነበር የዋልከው ምን ሰራ ምንም አልሰራሁም ዝም ብዬ እዚሁ ነው የዋልኩት የውሃዋና ቡድኑን ተቀላቀላሉ እና ምን አልካቸው አስብበታለሁ አልኳቸው የዛ ሰውዬ ቡድን አባል መሆን አትችልም እውነትክን ነው አዎ አልፈቅድልህም አጎቴ ጠባቂ ብፈልግ ኖሮ እኮ አሁንም እዛው እስር ቤት ውስጥ ሆን ነበር አንተን ለማዳን ስል ያሳለፍኩትን ታውቃለህ አንተን ለማስፈታት ብዙ ነገር ውስጥ መግባት ነበረብኝ አንተን እዚህ ማስመዝገብ ቀላል አልነበረም ያንተ ኃላፊነት አለብኝ እናቴም አባቴም አይደለም እሺ አንድ ትልቅ ውለታ ውለህልኛል ሁልጊዜ የምታነሳው ከሆነ ግን እዛው በሆን ይሻለኝ ነበር ገና ከሆኑ ተበሳጭቻለሁ እባክህ ብቻዬን ተወኝ እዚህ ከተማ ውስጥ መኮንን ነኝ እናትም አባትም ነኝ ወደ ኢዝሚር መመለስ ከፈለክ መብት ነው የአውቶቢሱን እችልልሃለሁ ናገባ ሳንቻክ ጌታዬ አሁን ነው የሰማነው ከእስር ቤት ተለቋል ብራል የሚባለው ሰው እያዳ ነው እንድታውቀው ነው መኪናውን አዘጋጅ እሺ ጌታዬ አንዳንድ ሰዎችን ቴሌቪዥን ላይ ሳይ ደስተኛ ስለሆኑ ያለቅሳለሁ እንዴት ሊሆን እንደሚችል ራሴን እጠይቃለሁ እንዴት ሆነ እንዴት ነው እንደዛ የሚሆነው ከዛ በጣም ይከፋኛል ምክንያቱም እማዬ በደስታ አልቅሼ አላውቅም እንባዎቼ ሁልጊዜ ከሀዘን የመነጩ ናቸው ግን ይሄ የመጨረሻ ነው የመጨረሻ ተስፋ አልቆርጥም እማ አላደርጎም እሺ አላደርጎም ለራሴ ሌላ እድል ሰጠዋለሁ ቁምሳል እንዴት ነሽ ደህና ለመሆን እየሞከርኩ ነው እባክህን አንድ ነገር ልትረዳኝ ትችላለህ እሺ ምንድን ነው ኤረን ስራ መስራት ፈልጋለሁ ሴራ ልትረዳኝ እንደምትችል ነግረኝ ነበር ይሁል ግን ስራ የሚበዛብህ ከሆነ ችግር የለው አይ ጊዜ አለኝ አይ ልረራሽ እችላለሁ እንግዲህ አንቺ ተዘጋጂ ቶሎ መገናኘት እንድንችል እውነት አሁኑ ነው አዎ ተዘጋጂ እንደሆነች እሺ ጥሩ በአምስት ደቂቃ ውስጥ ተዘጋጃለሁ እሺ በቃ እንገናኛለን ሰላም ዱሉ ነይ ምንድን ነው ማውራት እንችላለን አሁን አይደለም ማታ እናወራለን አሁን አይደለም ማታ እናወራለን አቤት አቶ ሪፋት ሰላም ዶኑ ላይ ነገሮች እንዴት ናቸው አዲስ ነገር ካለ ብዬ ነው የደወልኩት እስካሁን የለም ግን የምችለውን ሁሉ እየሞከርኩ ነው እሺ መሽና ውጤት ማየት የምችለው አላውቅም ግን እየሞከርኩ ነው ጥሩ ልጄ ወደ ኢዝሚር እንድትመለስ ፈልጋለሁ እሺ መቸገርሽ ክፍያ እንዳለው ማስታወስ የለብኝም አይደል እኔ ምንም ነገር አልፈልግም እደውልልሃለሁ እሺ በቃ መልካም ቀን ነው ደህና ዋል እሺ ይህ ነገር ሳይበላሽ በፍጥነት አንድ ነገር በይው አደራ ባቱ ጋር እንዳደርስ ይገባሃል የሆነ ማስታወቂያ ነበረ አሁን እሱ ነው የምትመስለው ስማኝ ወደ አንተ ውድ እንዳታስገባው ያ ማስታወቂያ ጥሩ ማስታወቂያ ነበር ስለ መኪና ጎማ ነበር አይደል ይህን ነገር አልተውም እዛ ማስታወቂያ ላይ ማይነ እንዲነበር አስታውሳለሁ
የጥንቴ ጧት ነው የማስተዋቂያ ኮከብ ራል ደግም እንጂ ሰምተኛል ባቱማን ነው የወንድሜ ልጅ ታወራለህ ግን ትርጉም አይሰጥም ለመሆኑ ይሄ ባቱማን ነው ከኔ ጋር ምንም የሚያገናኘው ነገር አለ ዛሬ ባቱን ቡድንህን እንዲቀላቀል ጋብዘዋል እና ተፈጥሮ የሚባል ነገር ደግሞ አለ ለፈለግከው ሰዓት ቡድኑን ተቀላቀል እሱ ልጅ ነው የወንድሜ ልጅ ነው አሁን ይሄ ነገር ይበልጥ ደስ ይላል እባክህ እሱን እንደ ሌሎቹ ልጆች እንድታረገው አልፈቅድልህም እሺ እንደዚህ ስታወራ ሰው ቢሰማ ልጆቹ ምን እያደረጋቸው ነው ይላል ገደባቸውን እንዳያልፉ እያደረግኩ ነው እና ይህ ምን ችግር አለው ተው እንደዛ እያደረግክ አይደለም ከገደብ እያለፍክ ነው በዚህም የስነ ልቦና እገዛ የሚወስዱ ልጆች አሉ እሱ ከመጀመሪያው መብድ ነበር ከኔ ጋር ምንም አያገናኘውም እሺ አሁን ደግሞ ከመኪና ይወረድ ማንም መኪና ውስጥ እንዲገባ አልፈቅድም ጠንቅቄ አለሁ ይቅርብህ አሁንም ድረሱ ጋት ሆነብኛል አንተ ወደ ሳምስ ብ ሰላም ውድ እናቴ ልጄ የት ነው ያለው ለምን አልደወልክልኝም በጣም ሳስብ ነበር አጎትህ ጋር ደጋግሜ መደወል አልችልም እማዬ አቤት ልጄ ተማሪ ሆኛልሻለሁ ተማሪ ሆንክ እየቀለድክ አይደለም አይደል አይደለም እድሜ ላጎቴ አንቺ እንደምትመኘው በነገራችን ላይ ስልክ ሰጥቶኛል በፈለግሽው ሰዓት ደውይልኝ እና ደግሞ አታስቢ እኔ እዚህ ደህና ነኝ ነገሮችን ሳስተካክል ደግሞ አንቺንም እጠራሻለሁ ይሁን ልጄ እሺ ይሁን ገንዘብም እልክልሻለሁ አንተ ገንዘብህን ያዝ ደህና ሁንላለሁ እሺ እሺ በኋላ እናወራለን እሺ እደውላለሁ ደህና ሁን ልጄ ራስህን ደግሞ ጠብቅ እሺ ምንም ውስጥ እንዳትገባ ተጠንቀቂ እኔ ልጅ መንደሪን ምን መንደሪን ከየት ነው መንደሪን የማገኘው እሺ እሺ በቅርቡ እናወራለን ደህና ሁን እሺ እሺ ልጄ አሎ እንዴት ነህ ጓደኛ ማን አንተ ባቱ ነኝ እባክህ ደህና ነህ እንዴት ነህ አዎ ደህና ነኝ ሰማኝማ ገንዘብ ያስፈልገኛል አስቸኳይ ነው ምን ላድርግ በእናት እዚህ ና ስራ ሰጣለሁ ምን መኪና ማጠብ ያውስ መኪና ማጠብ ቆይ አንተ የምትሰራው ምንድን ነው መኪና አጥባለሁ ሌላ ምን እሰራለሁ እሺ የት ነው ለትምህርት ቤት ቅርብ ነው ከጀርባ ነው እሺ እመጣለሁ ግን እርግጠኛ ነህ ስራ ትሰጠኛለህ ችግር የለውም መፍትሄ እናገኛለን ና በል እሺ ና ፈጣሪ እኔ ነኝ ነፍሴ ሉናይ እጅህን አምጣ እየውልህ ይህ እስከ ማታ ተሰርቶ እንዲያልቅ እፈልጋለሁ የሆነ ቪዲዮ አለበት የምልህ ቪዲዮ የትኛው እንደሆነ ስታዩ ይገባሃል ዛሬ ማታ ድረገጽ ላይ በሚገርም ፍጥነት እንዲሰራጭ እፈልጋለሁ ዛሬማ የሆነ ነገር አለኝ ኦዛን ኦዛን እባክህ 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 እሺ እሺ እንግዲህ በእድሜያቸው ከገፉ ጋር ጥሩ ጊዜ አሳልፋለሁ ከእነሱ ጋር ጫወታለሁ ከዛ በኋላ ይካፋኛል ይሄ ነው አይደል የምሰራው ልክ ነኝ ትክክል ነሽ ስራሽ ልክ እንደ ጨዋታ ነው በቃ በጣም ጥሩ እናያለን እኔ አንቺን ብሆን እንደዚህ አልጓጓም ነበር ትንሽ ይከብዳል በተለይ ደግሞ ለአንቺ ይከብድሻል ምናልባት ሰዎቹ ቶሎ ላይቀበሉሽ ይችላሉ ስለዚህ ይከብዳል አይመስለኝም ብዙም አይከብድም አንተ ምን ታስባለህ? በዚህ ነገር ላይ ጎበዝ ነህ?
سلام ولاچو رمطو سلام እንዴት ነህ እኔ ቆንጆ ደህና ነህ እንኳን ደህና መጣህ ሰዓት ሲኖርና ቆንጆ አርጌ እዚህ ላይ ስላለ በጣም ደስ ይለኛል ግን ይገባኝ ይሆን እባክህ በፈልከው ሰዓት ነው ጤና ይስጥልኝ አሁንም ያሸነፍክ ነው ሰላም መጣ ደስ ብሎኝ እንዴት ናችሁ እናንተ እንዴት ነህ ኤረን ደህና ነህ ኤረን ወይ እኔ ልጅ መጣ እንዴት ናችሁ ጤና ይስጥልኝ ኮምሳ ልባላለሁ ማን ናችሁ አይት እንዴት ነው ተመለከት እንዴት ነው እናንተ ሰላም ነው እንኳን ደህና መጣ ደህና ነህ ለርሶ ሰልፍ ምን ይሉን መጣ አትጥፋ በማንም ኮምሳ እሺ እሺ ለምንድን ነው እንደተጠለሳሳ የሆኑት እንደ ጥቁር ገደል የሆነውን እንብርት የማያምኑ ሰዎች እንዴት ብለው ያስረዱታል ንገሩኛ እንዴት ብለው ነው ይሄን የሚገልጹት እስቲ የሆነ ነገር ከመድረግ በፊት ከፊት ይዞር አድርጉልኝ ይሁንልሽ ጀመራት እንግዲህ አይኔን እንኳን ማታይ ከሆነ እንዴት ነው ማስቃት የፈጣሪ አለ እኔ አሁን ምን አደረኩኝ እስቲ ይሄላ በቃ ትልቁን ጨዋታዬን ማታ ነው የሚጫወተው ተዘጋጁ ምንድን ነው የሚለው ደግሞ ያለ ምንም ምክንያት ቀልድ ይቀልዳል ምን ያደረገ ነው ቆይ አላውቅም ምን አልባት ደብሮት ይሆናል በኋላ ግን አስቀይመዋለሁ ጎንካ ምን ፍቅር ይዞሽ አውቃል እንዴ እኔ ፍቅር አይዘኝም በፍቅርና በደስታ ምንም አላምንም ጊዜያዊ ሽቶች ናቸው ቆይ እሺ አሁን ወዴት ልትሄጂ ነው እባክህ እንደዚህ አታደርግ ተው እባክህ እምልልሃለሁ ምንም አላውቅም በእውነት ምንም አላውቅም በእውነት ምንም ማውቀው ነገር የለም ተውኝ እባክህ እባክህ ተውኝ እና አሁን ምንድን ነው የምናደርገው መስረቅ የለም ሰርተን እናገኛለን አህ በጣም ጥሩ ባንተ ምክንያት ችግር ውስጥ ገብቼ ነበር እንዳትደግመው አለዛ አለቀ ገባ ጌታ እባክህ ተው እባክህ ተው ባቱስ የለም ኢስታንቡል ውስጥ የለም ወደ ኢዝሚር ተመልሷል በእውነት እሱን ነው የሰማሁት ሌላ ምንም ማውቀው ነገር የለም እባክህ መነኝ እሺ ታትሌ ድመቴስ ድመቷ አሁን አዲስ ስም አላት አሁን ስሟ 9 ነው 9 ምንድነው 9 ስም እኮ አይደለም 9 አይሆንም እባክህ የምሰራው ስራ አለኝ ከዛ ሆቴል እንሄዳለን ማን ያደረከ ነው ድመቷ ድመቷ ጠፋች አንተም እንደኔ ድመት ወዳለ ጥሩ ነው ድመቶች ይጠፋሉ ግን ደግሞ ይመለሳሉ ይሄውንካ ጥሩ ልጅ ሆኑ ጩጬው አዲስ ነገር ካለ ደውልልኝ ትልቅ ዜና ደግሞ ትልቅ ዋጋ አለው ትልቅ ዜና ለማምጣት ሞክር እሺ ጌታ ሰውየው ጥሩ ሰው ነው ቆይ ለምን ተደበክ አሪፍ ሰው ነው ና ሰላም ኮምሳ ልባላለሁ እንዴት ነው ጥሩ አይደለም አምስት ሶስት እንደዛ ነው አይደለም ትጫወቱት ውሰደው እድሉ ሳያመልጥ ታነቢው የወንጀል ነው ደስ ይላል ይቅርታ ልታዳምጡኝ ትችላላችሁ
ሰላም ኩምሳል ነኝ። ከናንተ ጋር ልጫወት አመጫወት ፈልጋለሁ። ምንም አይነት ጫወታ አመጫወት አንፈልግም። እባክሽ አትረብሺ። በጣም ተራርቃችኋል። መግባባት አልቻላችሁም። እያየኋችሁ ነበር። የግል እንጂ የጋራ ነገር የላችሁም። እንደዛ ደግሞ ጥሩ አይደለም። ምንም ያህል አመት አልቀራችሁም። አስቡት። ማለቴ ዛሬ ነው እዚህ ያለ ነው፣ ግን ነገ። ለማንኛውም እሺ፣ እንደዚህ እንሞክር። እንዲህ ዝም ማለት ከፈልጋችሁ በምልክት እንጫወት። እንዴት ነው? ባይሆን እሱ ይሻላል አይደል? አይ ደስ ይላል። ሕፃን እያለን ሁልጊዜ እሱን ነበር የምንጫወተው። ይመቻችሁ። እዚህ ጋር ኑ። ሴቶች ወደ ቀኝ፣ ወንዶች በግራ በኩል እንሆናለን። ትንሽ ውድድር እንፈጥራለን። በጣም ትልቅ ጭንቀት ነው ለኔ። ምንም ችግር ይሁን ሄደህ መፍታት አለብህ። ባቱ ከኔ ጋር የሆነ ነገር አለው። ደግሞ ድመቴን አገታል። ቆይ ይሄ ምን አይነት ሰው ነው? እኔ የማይገባኝም። ይሄ ሰውዬ ለ20 ሺህ ሊሬ ብሎ ከተማ ያቃጥላል። በጣም ክፉ ሰው ነው። ዝነኛው ታትሌ እኮ ነው የሚባለው። ቆይ እንዴት ብዬ ነው 20 ሺህ ሊሬ የማገኘው? የኢንጀክሽን ችግር አለው። እስከ ነገ መፈታት አለ። ምንድን ነው? እስኪ ነው እስከ ነገ ማድረስ አንችልም። አትችሉም? አዎ አንችልም። ብዙ ቦታ ሄጄ ነበር፣ እነሱም አይሆንም አሉ። ነገ ውድድር አለብኝ፣ መኪናው በጣም ያስፈልገኛል። 2 ቀን ይፈልጋል ጌታዬ። መርከቡ ጋር ነው? አንተም አለበት እንዴ? አይ እኔ ስራ አለብኝ። በቃ 30 ሺህ ተበለ። 30 ሺህ ነው እንዴ ዋጋው? ጉድ ፈላ። ትክክል። ሰዎች ይህን መኪና እስከ ነገ አስተካክሉልኝ። የፈለጋችሁትን አደርጋለሁ። እሰራዋለሁ፣ እሰራዋለሁ። እስከ ነገ ይሰራል። ግን እንስማማ፣ ውድድር ውስጥ እንድገባ መኪና ፈልግልኝ። እንደዚህ አይነት ላገኝልህ አልችልም፣ ግን እኔን ድሮን ልሰጥህ እችላለሁ። በእሱ ከተስማማን። እሺ ተስማማን፣ ተስማማን፣ ተስማማን። እሺ እንግዲህ ሰዎች፣ ይሄንን ኤረን ካሸነፈ ወንዶች ያሸንፋሉ ማለት ነው። ካላሸነፈ ደግሞ እኛ እናሸንፋለን። እሺ፣ እሺ፣ እሺ። ና። ይሄ ጥሩ ነው። በሉ ይኸው 2 ቃላት የውጭ ቃል። ተሸካሚ ቴሌስኮፕ። ውይ ተመልከቷቸው። አፍጋኒስታን በደነስ። ኧረ ተው እንጂ ምንድን ነው? ማንም ሰው ምንም አይሆንም። ማውራት አትችልም። እባካችሁ አታውሩ። እኛ ምንም አላወራንም አይደል? ሴቶች ነይ፣ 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 ነይ። አይቻልም፣ ከህግ ውጪ ነው። አይሆንም። አይ invitation to dance. ፊልሙን the dance of love, the first dance. ቀጥሉ፣ ደርሳችሁበታል። በተለይ አንተ በጣም ቅርብ ነህ። the dance of love. በጣም ደስ ይላል። በጣም ደስ ይላል። ቡራል ደግርመንች ከመጠጥ ቤት ሲወጣ ተይዟል። የማይታመን ነገር ነው። ሌላ መግለጫ እንደደረሰ እናቀርብላችኋለን። ውድ ጋቢታው አባሎች አሁንም ደረሳችሁ። ቢሆንም ግን እድሉን ካገኘሁ አንድ ማለት የምፈልገው ነገር አለኝ። ኢፒክ ድግርመንቺ፣ በጣም አፈቅርሻለሁ። ለአንቺ እንደተጻፉት ግጥሞች ሁሉ ግጥሙን ማስቆም አልችልም። አንድ ጊዜ መሞከር አንችልም? ሁለተኛ ድል አይገባኝም?
ሁለተኛ ከመቶ ጊዜ በላይ እድል ሰጥቼ ነበር። በእያንዳንዳቸው ደግሞ በጣም አሳዝነኛል። ማግጠህብኛል። ከዚያ የሚብስ ነገር አለ? ደደብ ነኝ። አንቺው ደደብ። ግን ሌላ ሰው አይደለሁ። እኔ አንቺ ደደብ ነኝ። ይቅርታ አድርጊልኝ። ዝናው በዝቶብኝ ነው እንጂ ሌላ አይደለም። አሁን ግን አብቅቷል። አሁን የዋና ምስኪኑ የቲያትር መምህር ነኝ። በድጋሚ እፈልግሻለሁ። ምንድን ነው ቆይ ሌላ የምትሰራው ስራ የለም እንዴ? ለምሳሌ ልጅ የለህም? ባቱ መልበሰ ነው? እሱን ታዩ ሚስጥር ነው። ኤረኒት አለ? እኔ እንጃ አልመጣም። የት ነው ያለው? ስደውልለት ነበር ግን አያነሳም። እኔ በምን አውቃለሁ? እኔ ፍቅረኛው እኮ አይደለሁም። አንቺ ልጠይቅሽ እንጂ እኔ አላውቅም። በቃ የማይረባ ደስ ይል ነበር። አስፈላጊ ከሆነ ሁሉ ቀን መሄድ እንችላለን። 5000 ሊሬ ለአንድ ቀን ብቻ። በጣም አመሰግናለሁ ኤረን። ምንም ሳልሰራ ብዙ ገንዘብ አግኝቻለሁ። ምንም አይደል ግን ምንም አልሰራውም ብለሽ አታስብ። ደስተኛ አድርገሻቸው። አዎ ራሴም ደስተኛ ማድረግ ብችል ጥሩ ነበር። እደርስበታለሁ። እንደዛ ነው ቀስ በቀስ። በነገራችን ላይ የግል ነገር ከሆነ ማውራት አይጠበቅብህም። ማወቅ ፈልጌ ነበር። አንዱ ሽማግሌ ስለ ፍቅረኛ ጠይቆ ነበር። አንስተሃት አታውቅም ግን ማናትን ያውቃታል? አይ እሱ ድሮ ነበር። ጠቃሚ አይደለም። በቃ ያለፈ ታሪክ ነው። በቃ እሺ ይገባኛል። አታስብ ከአሁን በኋላ ስለ እሱ ምንም አልጠይቅም። የእንክብካቤ ማዕከሉን ስራ እንዴት ጀመርክ? እንዴት አገኘሃቸው? እናቴ እዛ ትሰራ ነበር። ሐኪም ነበረች። ይወዷት ነበር። እውነት? አሁንስ ታዲያ? ከአምስት ዓመት በፊት አጣናት። አሁን ጥሩ ሰው ለመሆን እየሞከርኩ ነው። እና ጥላቁም ያለው ለምሳሌ ዛሬ ታይላንድን አይቼው ነበር። ልመታው ፈልጌ ነበር ግን አላደረኩትም። ድሮ ቢሆን እመታው ነበር። ጎበዝ፣ ዛሬ አንድን ሰው ስላልመታ ግን እንኳን ደስ ያላልልህም። አንድ የማይገባኝ ነገር ግን ለምንድን ነው ለታችሁ እንደዚህ የምትጣላሉት? በጣም እኮ የሚገርም ነገር ነው። እባክሽ በጣም እየጣርኩ እኮ ነው። በድጋሚ ቤተሰብ እንድንሆን በጠዋት ነው የተነሳሁት። ልጄ ደግሞ እዚህ ነው ያለው። እሱን ለመጠበቅ የቻልኩትን እየሞከርኩ ነው። እፈልግሻለሁ። ሁሉም ጥሩ ነው። እኔ ደህና ነኝ። ባቱ ትምህርት ጀምሯል። ባቱ እዚህ ሊማር ነው? እንደዛ ነው። ለነግረሽ የሚገባኝ ነገር አለ። ተጠገነ ይመስላል። ሐሳብ የለም። በደንብ አድርጌ ነው ያሳየው። ለመኪና አላውቅም ግን ዝም ብዬ እያየው ነው። በጣም ጥሩ፣ በእውነት በጣም ጥሩ። እንግዲያው መኪና ያንተ ነው። ተወዳደር፣ ንደው፣ ተደሰትበት፣ የፈለግከውን አድርገው። እንካ ይሄን ደግሞ እንደ ጉድሽ አስበው። ችግር የለም፣ ነገ በሺዎች አሸንፋለሁ። እኔ ካላሸነፍኩ ነው ፈተና ይወዳል። ተመችቶኛል። እሺ እንግዲህ ነገ መስመሩ ላይ እንገናኝ። መልካም እድል። መሄዴ ነው በቃ። አመሰግናለሁ። እንኳን ደስ አለ። ስላንተ አላውቅም ነበር። እንዴት ጓደኛዬ? አንተ አታውቅም እንጂ አንተ ራስህ እኮ በጣም ጠቃሚ ሰው ነበርከ። ስራው ተስማማ? እጄም በጣም ደክሞኛል ግን ጥሩ ስራ ነው። በቀን 30 ሊሬ፣ ያ ሰውዬ ደግሞ 20 ሊሬ። ይመቸኝ። ቆይ 50 ልጨምርልህ። አንድ ላይ 100 ይሆንልሻል ማለት ነው። በይ እስኪ እቺን ያዣት። በለው ዛሬ ይቀወጣል። በቃ ያዛስ መሄድ አለብኝ። ስማ እዚህ አሰራም በቃ። ወጣት ነኝ፣ መልከ መልካም ነኝ። ተትሌ ደግሞ ይሁን ቦታ አግኝቶታል። አትጥፋ እንግዲህ አባቴ። እንገናኛለን። አበርታ፣ ደግሞ ገንዘብህን በስርዓት አጥፋ።
አልችልም ለምን አልችልም ሰው አይቀየርም የሚባለው ነገር እውነት ነው አንተ አትቀየርም ሙሉ ራፊነት ወስዳለሁ በእውነት ቃል እገባለሁ ምንም አይፈጠርም አልኩሽ እኮ እኔንም ራስንም አደጋ ውስጥ ተጥላለህ እንዴ አንድ ሰው እንኳን ይሄንን ነገር ቢያቅ እኮ ደግመን ስራ ልናገኝ አንችልም ልንታሰር እንችላለን ያማሃል እንዴ ሰውዬ ትንሽ ግን ያካበርሽ ነው ያካበድኩ ነው ያደረከው ነገር ምን ያህል ትልቅ ወንጀል እንደሆነ አልገባህም ማለት ነው አንድን ሰው እንዴት በሚስጥር ትምህርት ቤት ውስጥ ታስገባለህ ልጅህን ተንከባከብ አላልሽኝም እሱን ነው ያደረኩት እንደዚህ ማለት አልነበረም ኢፌክሲሚ ባዙ ትምህርት ያስፈልገዋል ስነ ስርዓት መማር አለበት ይሄን እድል አትንሽው ባክሽ ለማንም አትናገር እየጠየቅኩሽ ነው ባክሽ አንድ ይሄን ተመልከች አይሆንም ይሄንን ፎቶ ተመልከች እና እኛ ብቻ ነን ልናድን ነው የምንችለው ደና ደርብሯል አላወቅኩም ነበር ባውቅ ኖሮ አላነሳው አላደርገውም ነበር አይ እንደዛ አላስብ አስታውሳታል ብታውቂያት ተወጃት ነበር እንደምትወድሽ እርግጠኛ ጥሩ ሰው ነበረች አሁን የእሷን ፈለግ ለመከተል ስለ እኔም እዛ በደንብ እየሰራው ኤረን በጣም አዝናለሁ ቆይ እንዴት ነው የተፈጠረው የምንጃ ፈቃዷን እንዳወጣች ነው ቦድሩም እየሄድን የነበረ ቤተሰቡ በሙሉ አባቴ እናቴ እንድትነዳ አደረገ ምክንያቱም የበዓል ሰሞን ስለነበረ ብዙ የመኪና ጭንቅንቅ ነበረ መንዳት አልፈለገችም ግን አባቴ ንጂ ብሎ ምጭጭ አለ መንዳት ነበረባት ምርጥ ሹፌር መሆን ነበረባት ግን ለምን ከተማ ውስጥ አጭር ርቀቶችን መንዳት ትችላለች ግን ጎበዝ መሆን ነበረባት መንዳት ነበረባት እናቴ መኪና ውስጥ ገባች ቀስ ስለምትል መኪናዎቹ ሲጮሁ ይሰማን ነበር አባቴ ንጂ ይላታል ፍጠኝ ይላት ነበር ከዛ በኋላ ተከሰተ ፍጹም ስላልነበረች ነው የሞተች በአባቴ ምክንያት እንመለስ አይደል ደና ነሽ? ቆይ በመስኮት የሚያይ ሁሉ አዝንተኛ መሆን አለበት እንዴ? ደና ነኝ ውጪውን እያየሁ ነው እስቲ ተይኝ እሺ ኮምሳል ያዘዛችሁት ነገር ነበረ ዞሮ ነህ? ዞሮ አይደለሁም ዘኪ ነኝ አይ በጣም ይቅርታ ለሁለት ቀናት መተኛት አልቻልኩም ነበር ሰላም ኩምሳል ማውራት እንችላለን? ጊዜ አልፈጅም እናውራ አትፈልግም ለምን አይገባ? አንተ ምን አገባ? ኩምሳል እባክሽ በል ወንድም ዞር በል አትንካኝ እሺ እሺ አትጣሉ እናውራ ችግር የለው በላ እናውራ በዚያ በቃ እሺ በይ ጎንካ እዊ እሺ በይ
ይበልልኝ አንተ ደግሞ ምን ይመስላል? ነይ ነይ ቁጭ በይ። እባክህ አፍጥነው በጣም ደክሞኛል መቆየት አልችልም። ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ። ጥሩ ንግግር አዘጋጅቼ ነበር ደክሞኛል ካልሽ ግን ይሄውን ኪ 150 ሊሬ ምንድነው? ገንዘብ ለኛ ብዬ ነው ሰርቼ ያገኘሁት። እዳሽ ስላለብኝ የተወሰነው ልስጥሽ። ይሄን ላንቺ ሰጥሻለሁ የቀረውን ደግሞ ለእናቴ ልክላታለሁ። በጣም አመሰግናለሁ ግን አንተን ገንዘብ አልፈልግም የራሴ አለኝ። ፈለክሽ አንቺን ለማየት ብዬ ነው ቆንጂት ከፈቀድሽልኝ። ቆንጂት አትበይኝ ሁሌም እንደዚህ ነበር የምልሽ አይደል? ደና ነበር። ምን ሆነሽ ነው ታዲያ? የባለየት የባለየት አልኩ እንዴ? እንዴት የሚያስጠላ ቃል ነው ባካችሁ የተጠቀምኩት። ኤረን ጠፋ ስላላገኘሽ እዚህ መጣሽ አውቃለሁ። በቃ ሌላ ቦታ ፈልጊው። ኤረን ጠፍቷል እሱን አውቃለሁ። የት ነው ያለው? ከኩምሳል ጋር ነው? አዎ ከኩምሳል ጋር ነው። ሌላ የት ሊሆን ይችላል? ዝግጅቱ ላይ ልታዋርጃት ሞክረሽ ነበር እኮ። እኔ እንዴት አውቃለሁ? የእሷ ቦርሳ እንደነበር እንዴት ላውቅ እችላለሁ? ቦርሳ ያንን ሁሉ ገንዘብ በውስጡ ይዞ ነበር። ክፍቱን ተቀምጦ ነበር። ምንድን ነው? ኦ እንዴት ደስ ይላል። መጫወቻ ልብስም አላት። ታውቂያለሽ አይደል በጣም እርኩስ ነች ዶኖ ናይ። ወንድሜ አይገባሽም። እኛ ጋር እንዳደርሽ እሺ? ሂጂ ውጪ ቀጥይ ሂጅልን ውጪ። እሺ ደህና ሁኚ እንገናኛለን። ይሄ ብቻ ከሆነ መሄድ አለብኝ በጣም ደክሞኛል። አይደለም ይሄን ብቻ አይደለም ብዙ የምናወራው ነገር አለ እንድትረጅኝ ይፈልጋለሁ። እሺ ተረድቻለሁ አልኩ። እሺ ጨረሰ? አልጨረስንም ምክንያቱም በደንብ አልተረዳሽኝ። እንድታውቂኝ ይፈልጋለሁ ሁለተኛ እድል ይፈልጋለሁ። ምን ያደርግልሃል? ምን ይጠቅምሃል? እኔ ሌባ እንደሆንክና መጥፎ ሰው እንደሆንክ ላስብ እችላለሁ። ትምህርት ቤቱ በሙሉ ስላንተ ነው የሚያወራው። ሁሉንም አንድ በአንድ እየጠራ ልታስረዳ ነው? ስለ እነሱ ምን አገባኝ? እንደፈለጉ ማሰብ ይችላሉ። ፈጣሪ እኔ ምንም አይጨንቀኝም። ለምን እኔ ለምን አንቺ እንድጠኝ ስለማልፈልግ። ቆይ አሁን ይሄ ምን ችግር አለ? ገንዳው ጋር ምን ነበር ያልኩሽ? ምሽታችን ልክ እንደ ተረት ነው ብዬሽ ነበር አይደል? ለማንኛውም አሁን እዚህ ጋር ጋደም በይና የቀረውን ተረት ልነግርሽ እፈልጋለሁ። በያተኝ ዝግጁ? ዝግጁ ነኝ። ተረት ተረት። ከዕለታት አንድ ቀን ድሃ ግን ደግሞ ቆንጆና ኩሩ ወጣት ነበር። ድሃ ግን ደግሞ ኩሩ ወጣት አንተ ነህ እንዴ? ኧረ አንቺ ነሽ። ቤተ መንግስት እየኖርሽ እንዴት ድሃ ትሆኛለሽ? እባክሽ ነኝ። እሺ እሺ። እኔስ ማን ነኝ? አንቺማ የንጉሱ ልጅ ነሽ። ሀብታም እንዲሁም ቀበጥ። እሺ ለዳቦ እንኳን የሚሆን ገንዘብ የሌላት ሀብታም። ምናልባት ግን ቀበጥ ነሽ አይደል? አይደል ልክ አይደል? እሺ እንደፈለግሽ። ግን እኔ ታሪኬ ልቀጥል እና ልሽ ያ ድሃና ኩሩ ሰውዬ ቀበጧን የንጉስ ልጅ ባህሩ ዳር ሲመቷት ከነበሩ ሰዎች በፈርጣማና በጠንካራ እጆቹ አዳናት። የሚገርም ነው። በጠንካራና በፈርጣማ እጆቹ ምን ነው እየዋሹ አይደለም? ፈጣሪ ችግር የለውም። ለነገሩ ይህ እኮ ተረት ነው። ወይም ዋሽቼ ወፍራሟ ልዕልት ብልሽ ደስ ይልሽ ነበር? ወፍራም እኔ አልዋሸሁም፣ ያየሁትን ብቻ ነው። የምታበሳጭ ድሃ ሰውዬ ነህ ታውቃለህ አይደል? እንግዲህ ምላሴ ላይ አትቁም። እሺ ፈቅጄልሃለሁ። የቱ ጋር ነበር? ስለ ፈርጣማውና ጠንካራ እጆች እያወራን ነበር መሰለኝ። ቆይ እያሾፍሽብኝ እንዴት ልንገርሽ? እሺ እሺ እየሰማሁ ነው ቀጥል። እሺ እና
ደሃ ወጣትና ለልቷ የሚያስደስት ምሽት አሳለፉ። እንደውም እጅግ በጣም ጥሩ ጊዜ ከመሳለፋቸው የተነሳ ሌሎች ሰዎችም ሳይቀሩ ስለነሱ ማውራት ጀመሩ። ከዛም ወደ ንጻነትና ወደ ደስታ ምድር ለመጥፋት ወሰኑ። ስኖዋይት የሚባል ቆንጆ ፈረስም ነበራቸው። አራት በአራት የሆነ ነጭ ፈረስ የማሙቂያ ስርዓትም የተገጠመለት ነበር። እንደ ሌሎች ፈረሶች አልነበረም። ለማንኛውም እዩልሽ፣ አውራ ጎዳናው ላይ የመጀመሪያው አውራ ጎዳና መኪኖች ስለሌሉ መንገዱ ባዶ ነበር። እነሱ ብቻ ነበሩ እዛ መንገድ ላይ ያሉት። ለማንኛውም እስኪ ልቀጥለው። አዎ፣ ከዛ የሆነ አለመግባባት በመሐላቸው ተፈጠረ። ለልቷና ደሃው ወጣትም እዛው ተለያየ። የተለያየ ህይወት ኖራቸው ግን ሁሉም የሚያወራው ምሽት ላይ ሁለቱ እጅግ በጣም ተዋደው ነበር። ማንንም ሰው ሊያበላሽው በማይችልበት መንገድ በጣፈንታ እንደሚባለው አይነት በሄዱበት ህይወት ራሷ ታገናኛቸው ነበር። ይገርምሻል፣ አብሮ ስለገቡበት ይገናኙ ነበር። እንግዲህ በጣፈንታ የሚባለው ነገር እንደዚህ ነው። ሽም ቢሆን አላሳዘነሽ? አብረን እንደገባንበት አብረን እንቀጥላለን። የትም ብትወኚ ምንም አይነት ነገር ብታደርጊ ላግዝሽ ከጎንሽ ነኝ። የምትተለክሽበት ተከሻሽ ነኝ። ምንም ብትወኚ ከጎንሽ ሆናለሁ። ከልቤ ነው። ይህንን ሲነግርሽ ባቱ ከልቡ እንደሆነ ወቂ። ተረቴን መለሽ አፌን በዳቧብሽ። ስልኩን ሰርቼዋለሁ። ቪዲዮስ? ምንም ረህራህ የለሽ። ግን እኮ በጣም ደስ ይላል አይደል? አይሆንም አይሆንም። ሄዳለብኝ። ቻው። እሺ። ሰላም፣ እንዴት ነሽ? ደህና ነኝ። ደብሮሻል? ምንድን ነው እሱ የሆንሽው? ደናደር አንተ እየሳክ ነው። እሷ ግን አልሳቀችም። ማን? ጎንካጁል። ምንም ባደርግ ላስቃት አልቻልኩም። ምናልባት ያን ያለ ስቂኝ ሰው አይደለሁም እንዴ? ለምንድን ነው አንተ የምትወደኝ? የሚወደኝ በጣም ስለማስቅና ኮሜዲያን ስለሆንኩ ይመስለኝ ነበረ። አየህ፣ ለካ ማሳቅ አልችልም። ላስቃት አልቻልኩም። ታዲያ ለምን ብሎ ነው ሰው የሚወደኝ? የሚወደድ ምን አለኝና ነው? ስለምታስቅ የሚወድ ሰው የለም። ራስህን ስለሆንክ ነው። አታሴር፣ ውሸት እንኳን ምን እንደሆነ አታውቅም። ራስህን ሆነ ነው የምትቀርበው። እና ታውቃለህ፣ ራስህን ሆነ ስትጫወት ላይወድ የሚችል ሰው የለም። እና ታዲያ ደግሞ ራስህን ጀግና መሆን አይጠበቅብህ። አንተ ብቻ ራስህን የምልህን ሰማኝ። እባክህ ራሴን ስሆን በጣም ደባሪ ነኝ እንበል። ያኔ ነው የምታስቀው። የተፈጥሮ አስቂኝ ነህ። ንገረኝ እስቲ፣ የተፈጥሮ አስቂኝ የሚባል ነገር ሰምተህ ታውቃለህ? ታስታውሳለህ? አባትህ ቀብር ላይ እንደው ክፍል ውስጥ መቼም አያዝንብኝም ሰውዬ። አባባ መቼም ያንቀን በመሳቄ አታዝንብኝም አይደል?
ታውቃለህ አባቴን በጣም ነው ወዶ በጣም ይወዳል ጥሩ ሰው ነው ታውቃለህ አይደል ለዛ ነው የሚወድ አመሰግናለሁ በልባ ክስፉን አውልቅና ጣለው እንውጣ እንጂ እንደ ለምን አውልቃለሁ በገንዘብ እኮ ነው የገዛሁት በተዛዝ እኮ ነው የሰራሁት ምን ያህል ነው የከፈልከው ወደ 50 ወደ 50 ሊሬ ነው ያወጣሁበት ነገ ትልቀን አላስፈላጊ ሰው እናስወግዳለን በደንብ መተኛት አለብን።